ኢትዮጵያ በካርታ ላይ ያለ ስም ብቻ አይደለችም። እግዚአብሔር ለቀዳማዊ ሰው በሹክሹክታ የገባላቸው ቃል ኪዳን ናት። ኢትዮጵያ አባይ የሚፈልቅባት እና ጊዜ ራሱ የሚጓዝባት ቦታ ናት። የዚህ ወንዝ ውሃ ከገነት የመጣ በረከት ይዞ ይመጣል ይላሉ። ምድራችን ፈጽሞ የማይደርቀው ለዚህም ነው። ህዝባችን ፈጽሞ ያልጠፋውም ለዚህም ነው። ኢትዮጵያ የጽላት ኪዳን መኖሪያ ናት። ጽላቱ ለእኛ የወርቅ እንጨት ብቻ አይደለም፣ ከእግዚአብሔር ጋር ያለን ኪዳን ልብ ነው። ቅድመ አያቶቻችን እንደሚሉት ኢትዮጵያ በፀሐይ መጥለቂያ ሰዓት የበገና ዜማ የምንሰማባት ድምፅ ናት። 3 ጊዜ የሚጠጣ የቡና ማክፈያ ናት። መርሳት ቀላል በሆነበት ጊዜ እንኳ የምንቀባበልባት መንገድ ናት። ኢትዮጵያ የማተኛ አንበሳ ናት። በተራራው ላይ ሆና አጥቂን አትጠብቅም። ቅድመ አያቶቻችን ቅዱሳን እህላቸውን በአንድ እጃቸው እየዘሩ በሌላ እጃቸው ፍትህን ስላልናቁ አልተገዛንም። ያለ ደም የቆመ መሬት ቆሻሻ ብቻ ነው። ኢትዮጵያ በደም በአጥንት ማገር በጸሎት የቆመች ሀገር ናት። ነገር ግን ትዝታ ያለው መሬት እናት ናት። ኢትዮጵያ ማለት በጥንታዊ ግሪከኛ ኢቶሞሎጂ የተቃጠለ ፊት ማለት ነው ይላሉ። ግን እኛ እንክደዋለን። እኛ የምንለው ኢትዮጵያ የሚለው ቃል የመጣው የአባይ አምላክ ከሆነው ከኢቶፕ ነው። ከዚህም በላይ የራሳችን ቃል የሆነው ኢትዮጵያ ማለት ፊታቸውን ወደ ፀሐይ መውጫ ለጸሎት የሚያዞሩ ማለት ነው። ኢትዮጵያ ምን ማለት እንደሆነ አሁንም እያሰቡ ከሆነ ኢትዮጵያ ሰማይ በላይ የማይቆይባት ቦታ ናት። እሷ ከኛ ጋር ትጓዛለች፣ ከኛ ጋር ቡና ትጠጣለች፣ ለልጆቿ ከሰማይ ዝናብ እንዲወርድላቸው ትጸልያለች። በምርጥ ሰዓት ሰብላቸውን አይታ ተደስታ ትስቃለች። ኢትዮጵያ ፍጹም አይደለችም፣ ግን የተመረጠች ናት። እኛ ስንል አይደለም። ነገር ግን የንግስናዎች መነሳትና መውደቅ ያዩ ቅድመ አያቶቻችን በዓላታ ቤተ ክርስቲያናት ውስጥ በዝማሬ በጸሎት በሰርግ ላይ በመጨፈር በእሳት ዙሪያ ታሪኮችን በመንገድ ጸንተው ስለኖሩ ነው። እና ይችን አነስተኛ የተራራማ ሰንሰለታማ ከፀሐይ በታች የተወደደች የምድር ክፍል መሆኗን ማመናቸው ፈጽሞ አላቆሙም። ኢትዮጵያ ወደ ህዝብነት የተለወጠች ትዝታ ናት። ያ ደግሞ የዘላለም ነው። እናንተስ ኢትዮጵያ ማናት የምትሉኝ በኮሜንት አሳውቁኝ።